Nasihat Islamic Media. Nasihat Islamic Media. Subscribe. የሚቆጠሩ ሰዎች አሉ። ከየት መጣን? ለምን መጣን? ወዴትስ ነው የምንሄደው? ለሚሉ ጥያቄዎች መልስ የሌላቸው። ከየት መጣን? ለምን መጣን? ወዴትስ ነው የምንሄደው? ብዙ ሰዎች መልስ የላቸው። አላህ ሱብሃነሁ ወተዓላ ታዳ ለዚህ ሁሉ መልስ አስቀምጦልናል። የፈጠረን ምክንያት አለው፣ ዓላማ አለው። በምድር ላይ ደግሞ የኛን ኃላፊነት አስቀምጦልናል። በዛም መሰረት ተጠያቂነትንም በእኛ ላይ አስቀምጧል። ታዳ አላህ በቁርአኑ ወማ ኸለቅቱል ጂንነ ወል ኢንሳ ኢላ ሊያዕቡዱን ጋኔኖችንም የሰው ልጆችንም ለሌላ ለምንም አልፈጠርኳቸውም እኔን ሊገዙኝ እንጂ። ይሄ ትልቁ ማዕቀፍ ነው። ታዲያ እኛ የተፈጠርነው አላህን ለመገዛት ነው። አላህን በሚገባው ልንገዛው፣ እሱም ደግሞ በአግባቡ የተገዛነው ጊዜ ዱንያንም ሊያመቻችልን አኺራን ደግሞ ሊሰጠን በዘላለምነት በዘውታሪነት ይሄ ቃል ገብቷል አላህ ሱብሃነሁ ወተዓላ። ታዲያ አላህ አንደኛው ወይም ሁሉም ማለት ይቻላል ከዛ ነው ሌሎቹ በዚህ ውስጥ ይገባሉ። አላህ ሱብሃነሁ ወተዓላ ያስቀመጠልን ተግባራቶች ወማ ኸለቅቱል ጂንና ወልኢንሳ ኢላ ሊያዕቡዱን በሚለው ውስጥ ይገባል። ጋኔኖችንም የሰው ልጆችንም እኔን ሊገዙኝ እንጂ ለሌላ አልፈጠርኳቸውም አለ አላህ ሱብሃነሁ ወተዓላ። ከአጠቃላይ ፍጥረት እንደው ምርጫ የተሰጠው ለመገዛት አላህን ሱብሃነሁ ወተዓላ በፍቃዱ በዛም ተጠያቂ የመሆኑ የተሰጣቸው ጋኔኖችና የሰው ልጆች ብቻ ናቸው። መላእክቶች ያ ምርጫ አልተሰጣቸውም። ፈቅዳችሁ ተገዙኝ፣ ከዛ ደግሞ ያጠፋውን እቀጣለሁ፣ ያለማውን ደግሞ ጥሩ የሰራውን ጀነት እሰጣቸዋለሁ አላላቸው። ሲፈጥራቸው ጥሩ እንዲያደርጉ ነው። ክፉ የማድረግ ተፈጥሮ የላቸውም መላእክቶች። ባህሪያቸው በዛ አይነት ሁኔታ ነው የተፈጠሩት። እንስሳ ደግሞ እንደዚሁ ለሚያደርጉት ነገር ተጠያቂነት የለባቸው። የፈጠራቸው ለሕክማ ነው፣ ለጥበብ ነው። ለምን እንደፈጠራቸው የሚያውቀው እሱ ነው። ነገር ግን ለምን ይሄን አደረጋችሁ፣ ይሄን ለምን አላደረጋችሁም ተብሎ አይጠየቁም። ሰማይ ምድርም ተራሮችም ማናቸውም ተጠያቂነት የለባቸውም። ይህንን ኃላፊነት የተሸከመው የሰው ልጅና ጋኔኖች ናቸው። ኃላፊነቱ አላህን መገዛት ነው። ኢና አረድና አልአማነተ አላ ሰማዋት ወልአርድ ወልጅባል ፈአበይና አን የሕሚልነሃ ወአሽፈቅና ሚንሃ ወሐመለሃ ልኢንሳን ኢነሁ ካነ ዘሉመን ጀሁላ። ይህንን አማና አላህን የመገዛት አማና በሰማያትም በምድርም እንደዚሁም በተራሮችም ላይ ትቀበላላችሁ ብለን አልናቸው። ጥሩ ካደረጋችሁ ልትመሰገኑ ልትመነዱ፣ ካጠፋችሁ ደግሞ ልትቀጡ። ፈአበይና እምቢ አሉ፣ ይቅርብን። ሰርተን ጥሩን ማግኘትም አንፈልግም፣ አጥፍተንም መኮነን አንፈልግም። እንደዚሁ አንተ እንደፈጠርከን በፍጥረትህ እንኖራለን። ወሐመለሃል ኢንሳን የሰው ልጅ ተሸከመ። ኢነሁ ካነ ዘሉመን ጀሁላ ታዲያ የሰው ልጅ በዳይም ነው አላዋቂም ነው። እነዚህ ሁለቱ ባህሪያቶች በእኛ ላይ ያሉ እነዚህን ይሄንን የአላህን አማና እንዳንሸከም ከሚያደርጉን ዋነኞቹ ናቸው። እነዚህ ከነዚህ ከሁለቱ ከበደል እንደዚሁም ደግሞ ካለማወቅ ራሳችንን ለማውጣት በምናደርገው ጥረት ወይም እነዚህን ባቃለልናቸው ቁጥር አላህን መገዛታችን ከፍ ይላል። ከበደል ስትርቅ፣
ከዓለማው ስትርቅ ስታውቅ አላህን መገዛትህ ከፍ ይላል انما يخشى الله من عباده العلماء الى الله ከባሮቹ አብዙቱ አላህን የሚፈሩት ዑለማዎች ናቸው ከምን ከጀህል ከዓለማው ስለራቁ ነው አላህን ስላወቁት ነው እንደዚሁም ደግሞ በደል ትልቁ በደል ሽርክ ነው በመዋረድ በተዋረድ ደግሞ ያንዳንዱ ወንጀል በደል ነች ወይ ራስህን ትበድላለህ ወይ ሌላውን ትበድላለህ ወይ በአላህ حق ውስጥ ተረማምደህ መልሰህ ራስህን ለጥፋት ተዳርጋለህ ሁሉም በደል ነው ከነዚህ በራቅ ነው ቁጥር በአላህ መስመር ላይ የመገኘቱ ጉዳይ ከፍ ይላል ማለት ነው ስለዚህ በህይወታችን ውስጥ ውስብስብ ነገር አይደለም አላህ ይሰጣል ከበደል መራቅ ነው ሁሉ ጊዜ እንደዚሁም ደግሞ ወደ አላህ በመናደርገው ጉዞ ውስጥ በቀን ምን አወቅኩኝ ዛሬ ምን አዲስ ነገር ጨመርኩኝ በዲኔ ላይ ዑቀትን መጨመር ዑቀት ብሎ ማለት አብዛኛው ሰው ባሁኑ ጊዜ የሚረዳው ኢንፎርሜሽን መሰብሰብ ይመስላል ብዙ ነገሮችን በአምሮ ማያዝ ዑቀት ይመስላል ይሄ ዑቀት አይደለም ይሄማ ዑቀት ቢሆን ኖሮ የዩኒቨርሲቲ ፕሮፌሰሮች አሉ ዛሬ እኔ ከማስተምራችሁ በላይ የእስልምና ዑቀት ያላቸው ግን ሙስሊም ያልሆኑ ፕሮፌሰሮች በእስልምና ጥናት ዶክተር አልፎ ፕሮፌሰር ጥናት የሚያደርጉ የተለያዩ መዝሐቦችን አንድ ባንድ የሚነግሩ እነዚህ አዋቂ ናቸው አይባልም ምክንያቱም انما يخشى الله من عباده العلماء انه يعلم الله ከባሮቹ አብዝቶ አላህን የሚፈሩት አዋቂዎች ናቸው አዋቂ ብሎ ማለት በእስልምና ዲፊኒሽኑ በሰማው ባወቀው በተረዳው ነገር የሚተገብር የሚሰራ ማለት ነው ሁለቱ ሲገናኝ አውቃል ማለት ነው አንተ እሳት ያቃጥላል መሆኑን ካወቀት ነካው አውቋል ይባላል ህፃን ልጅ ኤሌክትሪክ አትንካ ስትለው ይጠብቃል ወቅት ይጠብቃል በቃ ዞር ብል ከዛ ስትሉት ምን ስትሉት ጊዜ ይጠብቅና በተሰብ ሲዘናጋ ለምንድን ነው የሚከለክሉኝ ሄዶ ይናካል እዛኔ ሲያንጨረጭረው ከተረፈ ከዛ በኋላ አወቀ ማለት ነው ስትነግረው ይጎዳሃል ያቃጥልሃል ትለዋለህ አውቋል ያቃጥላል ነገር ግን ዕውቀት ብሎ ማለት እሱ አይደለም ሄዶ ነካው በሚነካበት ጊዜ ይሄ አሁን ዕውቀት ሆኖ ናና ንካ ብትለው ኡኡ ነው የሚለው ኡኡ ብትጎትተውም ኡኡ ነው የሚለው አታስነካኝ ለምን ባወቀው ነገር መተግበር ውስጥ ገባ እኛ እንደማወቅ የምንተገብር ከሆነ ያኔ አላህን እንፈራለን ያኔ አላህም የዕውቀትን በር ይከፍትልናል ማለት ነው ስለዚህ ከጀህል መራቅ ካለማወቅ መውጣት ብሎ ማለት ምን ማለት ነው ባወቀና ትንሽ ነገር መስራት ማለት ነው ትግስትን አላህ Subhanahu Wa Ta'ala ያበረታታል ትግስት ያደረገ መንዳው ያለ ገደብ ነው ይላል ይሄንን ሁላችንም እናውቃለን ነገር ግን በእያንዳንዳችን ችግር ሲመጣብን የዛኔ መታገስ መቻል በእውቀትህ መጠቀም ማለት ነው አብዛኛው ሰው ይሄ ትግስት ጥሩ መሆኑን ያውቃል ነገር ግን እነተኛ ችግር ሲመጣበት አይታገስም ይሄ አላወቀ ገና ነው ማለት ነው ስለዚህ ዋናው እዚህ የተፈጠረንበት አላማ ምንድነው ኢባዳ ነው وما خلقت الجن والانس الا ليعبدون እንደዚሁም አላህ የሰው ልጆች አልቋቸዋል አክብሯቸዋል ከሌሎች ፍጥረታት በላይ አርጓል በተለይ በምድር ላይ በተለይ በምድር ላይ ኸሊፋ ነው ተተኪ አርጎታል አላህ Subhanahu Wa Ta'ala ሙሉ ለሙሉ ምድርን እንካችሁ ያለው አላህ ለማ ለሰው ልጅ ለአንበሳ አልሰጠም ለጅብ አልሰጠም ለጅን አልሰጠም ለሰው ልጅ ነው እንካችሁ እኔ ባልኩት ተመርታችሁ ኑሩ በዚህ ምድር ላይ ያለው ወይ ቃል ረቡካ ለልመላኢከቲ ኢኒ جاعل في الارض خليفه አስታውስ
الله سبحانه وتعالى لملائكوت يا لغزي اني جاعل في الارض بمدر ادراغيني خليفه تتكين ايه تتكي بالله بوتا تتكتو فتنا لاين يالو يا الله انت ازاز مفصم معناتنو بازي مدر لا مدر لا يالو نولا لسو ني فكروا يزي مدر علميو عطفيو يسو ليوش ناتشو سلاما እንደምታዩት ነው ወደ ለማው ይመጣል የሰው ልጅ አገሩንም ትቶ አሜሪካ ብላችሁ መጣችኋል ወደ ተሻለው ይመጣል ሲያጠፋም የሰው ልጅ ማንንም በመድር ላይ ያለ ፍጡር ማጥፋት የማይችልውን ጥፋት ያጠፋል በአንድ ቦምብ ሚሊዮኖችን ቢሊዮኖችን ያጠፋል የሰው ልጅ እንደ ሰው ልጅ አጥፊ የለም ያንን አላፊነት አለ ለማን ነው የሰጠው ላምበሳል ሰጠም አምበሳትል አለ ሰው የሚባለው ቀላል ነገር አይደለም ይሄ እባብ ነው ይሄ እስስት ነው ይሄ ሁሉም ሰው ልጅ ነው አንዷን ነገር ነች እስስት አንዷን ባህሪ ነው ያዘችው የመገለባበት ይሄ ሙናፊቅ ይባላል የሰው ልጅ አለው አምበሳ አንድ ነገር ነው ያለው ምን ጀግንነት ነው የሰው ልጅ አለው እነዚህ እንስሳቶች ውስጥ አለም እንላቸው ባህሪያቶች ሁሉ አሰጥቶናል እኛ ነጥለን አንዱን እናወድስበታለን ሰው የሚባለው ነገር ራሱ ሲፈልግ ምን ይሆናል ከርስ ይሆናል እርግማን ይሆናል ሲፈልግ ደግሞ ምን ይሆናል ብሌሲንግ ነው መመስገን ያለበት የሚመሰገን ምክንያቱም ሲያለማ የሚመሰገን ጥሩ ነገሮችን ይሰራል ለዚህ አላማው እናንተ በመድር ላይ ተቆጣጣሪ በሌለበት ለምን ምን ሳትባሉ እንካችሁ መድር መልእክተኛ ከዘመን ዘመን እልክላችኋለሁ ያንን መልእክተኛ ማወርደውንም ኪታብ የተከተለ ምን ይሆናል ፈላ ይድል ወላ ይሽቃ አይጠምም አይለፋም ለዚህ በድር ላይ ያለን አላፊነት አንድ አላህን መገዛት ነው በዚህ ማዕቀፍ ውስጥ ደግሞ ኺላፋ ውስጥ ነው ያለን ተተኪነን የምድር አስተዳዳሪዎች ነን الرحمن علم القرآن خلق الإنسان علمه البيان الشمس والقمر بحسبان والنجم والشجر والسجدان والسماء رفعها ووضع الميزان هذا سماين كف هذا الرجاء ميزاننا ما ورد ميزان بهولم نجر وسط الله ميزانن اوادركوا بهولم نجر وسط لذي ستبلام كميزانو لكاتبلا اسرافنا البلام من بلا دم راسه كمششط ارغو بلا ግን ሚዛን አንጣጥ በንግግርም ሚዛንን አትሻገር በሁሉም ነገር ሚዛን አስቀምጧል ዛሬ ላይ ሳይንቲስቶች ኡኡ የሚሉት ምንድነው ይሄው ያለም የአየር ሁኔታ ተቀየረ ሚዛኑን ያዛነፈው ማን ነው የሰው ልጅ ነው ሁሉንም ነገር በሚዛን አስቀምጧል ያ ሚዛን እንዲበላሽ እንዳታደርጉ እንዳታደርጉ ምክንያቱም ኸሊፋን አንተ በመድር ላይ ይሄ አንዱ ኃላፊነትህ ነው በኺላፋ ውስጥ በዚህ በተተኪነት በመድር መሪነት ውስጥ አላህን መገዛት ነው ያለው እንዴት ነው መንገዛው በሱ ትእዛዝ ነው አምታስተዳደረው አንድ ያንድ ንጉስ እንደራሴ በራሱ እንደፈለገ አይደለም የሚያስተዳድረው ንጉሱ በሚሰጠው ማማሪያ መሰረት ነው የሚያስተዳድረው ያ ነው እንደራሴ የሚባል አለበለዚያ በራሱ እንደፈለገ የሚያደርግ ከሆነ ምን ይሆን ምን ያደርጋል ያባረራል ሰውየው አንተ ተዛዘ ሰማ ይለዋል ወይ ይቀጣዋል በዛ መሰረት ከሄደ ግን ይሸልመዋል ሹመትም ይጨምርለታል ሌላም ብዛት ሊጨምርለት ይችላል ስለዚህ እንደራሴ ነን ምድር ላይ ማለት ነው ማለት በአላህ ተተከተን አላህ ባለን እቺን ምድር ማስቀየት ማለት ነው
ስናጠፋ ምንጠቀየቅበት ስናለማ ደግሞ የምንመነዳበት ለዚህ ምድር ላይ አክብሮናል ወለቀድ كرمنا بني آدم وحملناهم في البر والبحر ورزقناهم من الطيبات وفضلناهم على كثير ممن خلقنا تفضيلا برقد يسو الليج على كنو أكبرنا على الله سبحانه وتعالى وحملناهم في البر والبحر بمدرم بباهرم لاي اندين كسا كسا درقنو تأيرم لاي يتب كسا كسننا ዛሬ የትኛው ፍጡር ነው ምድር ላይ ባህር ውስጥ እንደዚሁም ደግሞ አየር ላይ የሰው ልጅ ይሄን ማን ያደረገልህ አላህ ወፈደልና ወረዘቅናሁ ሚነ الطيبات ከደጋግ ነገር ሁሉ ለገስናቸው አላህ Subhanahu Wa Ta'ala ማን ነው ይሄን ሁሉ በምድር ላይ የሰጠ ፍሬዘርተ እንድትበቀል የሚያደርጉ ያንን ህግ ያስቀመጠው ማን ነው አላህ ነው እነዚህ እንስሳቶችን እየደፈለክ ያባዛህ ማን ይያልከ ይፈለከውን አርደ ማን ብለህ ትበላለህ ትጠጣለህ ወረዘቅናሁ ሚነ الطيبات وفضلناهم يتشالن ما درجناቸው على كثير ممن خلقنا تفضيلا ابزانهم كفطرنهم من ادرج كفارقناቸው የሰው ልጆች ይሄን ብቻ አይደለም ወነፈخ فيه من روحه الله روحا በሰው ልጆች ውስጥ አድርጓል መላእክቶች ለሰው ልጅ እንዲሰግዱ አደረገ አደምን عليه السلام የፈጠረ ጊዜ ምን አለ الله سبحانه وتعالى اذ قال ربك للملائكه اني جاعل في الارض خليفه استوس الله سبحانه وتعالى اني خالق بشر اذ قال ربك للملائكه اني خالق بشر يا لجزي الله لما للملائكه اني خالق بشر يسوي اللي يفطر له من طين كجكا فاذا سويته يستكاكلكوت جزي قرشه معناته ونفخت فيه من روحي كراسي نفس يزرعهوت جزي ينفخهوت جزي نفس يزرع جزي فقعوا له ساجدين انت لسو كبر سجود ردو تبلو تازوال يهم يسو ليوچن لما كبر نو لليلة فترات ملايكوچن اندي سبدو على الرقى اندز يهم بزو نعمة وچن ستونا يما يكو طرو بزام نعمة بمدر لاي انديت اندمن نور انديت حلافي نتاچن اندن نووطا يميد اكمنن سأقا ألم نجعل له عينين على الله سبحانه وتعالى يسوه الليج ولدت عين على ستنه هاي نسوه بيادر كنزيم در الله يسوه الليج باتك علي من هنا يوت قطنه مدر عين عجنن بيجه بيا ستن تقل الله يسوه الليج عين باين وره مسكل كل عجنن ميوتا ألم نجعل له عينين ولدت عين ستنه هاي الله تنكسر كسر ولسانا وشفتين ملاسم ستن الله سبحانه وتعالى كنافرتن ستن علمه البيان ايه ملاس سبلو مكبو اللي علمت اجل بيان يمست يعلمون نقر ميقل سبتنو يسول جوش نيت ستن جو هي هيا بزام لاس هتناقر قوم ليلة منسسة ولسان على الله سبحانه وتعالى يسو لي جمولك لالله ما يناقر بهم من يوتان نبر وحديناه النجدين يبقون من قد سايتون على الله كفون دمون دا سايهون መላእክቶችን አንድ መንገድ ብቻ ነው ያሳያቸው የክፉን መንገድ አላሳያቸው አይሄዱም ደዛ እኛ ግን ይሄንንም ይሄንንም ማሳየን መርጠህ ሂድ አላስገድድ ላኢክራሃ ፊዲን በማመን ሰዎችን አታስገድድ ማስገድድ የለም መርጠህ ስትመጣ ትሸለማለህ መርጠህ ደግሞ ስትከዳ ትቀጣለህ በእስልምና
ስለዚህ ዑቀተንም ሰጠ የሰው ልጅ ለሰው ልጅ አላህ Subhanahu Wa Ta'ala አላህ ለሰው ልጅ ዑቀተንም ሰጠ ዑቀት ሰጪ አላህ ነው علم الانسان ما لم يعلم لما يوقون يستمر جيتان الله سبحانه وتعالى يسو الليج كدقيقه اسكتلكم وعلم ادم الاسماء كلها سيجمر ادم عليه السلام يهولنم نجر سموچ اساوقه سمو سم بلو مالت قلال نجر انداي مسلاچو يسو الليج سم نو وشتا منجي ليلاو سم نجري يهولنم مغلصو አሁን ለምሳሌ ስሜ خالد ነው የኔ ስም ውሸታም ነው خالد ብሎ ማለት ዘላለም ማለት ነው እኔ ዘላለም ነኝ ማንም ዘላለም የለም ይሞታል ሁሉም ይሞታል ስለዚህ ስሜ ከሌላ ሰው ለመለየት ምናልባት ይጠቅመኝ ይሆናል እንጂ ከስሜ ጋር ዝምድና የለኝም ስለዚህ وعلم ادم الاسماء كلها ادمን የነገሮችን ሁላ ሲያሚ አሳወቀው ሲል የዛን ጉዳይ ያውቃል ማለት ነው ውሃ የሚባለው በእኛ ስም ነው ውሃ ነው አይደል ይሄ ውሃ ከምን በመነሳት ነው ሰዎች ውሃ ያሉት አናውቀምኛ ከምን በመነሳት ውሃ አሉት አላህ አደምን ያስተማረው ሲያሜ ግን ምክንያቶቹን ነው የሚገልጸው ያንን የዛን ነገር ምንነት ነው የሚገልጸው ግልጽ ነው ዒልም ብሎ ማለት የነውቀት وعلم عدل ما نسمع كلها هون لمثاله بزي باسموت قداي لاي الله مثالي نو الرحيم تلاله يا الله سموت است عنده ما نو الرحيم ازاجو حالت نو القدير تلاله شاي حالت نو ايشلم الله يشلال كلهم نغير يشلال سمونا اسو يتمساسله العزيز يما يشنف نو نلالن الله ها غير يسو لج عزيز بتلو عزيز اشنافي وين دو اشنافي ميبال الله ادلم انيا غيرس سيروت كنت هول سي يشنف سي غرفت هول اشنافي كونو سمو يا الله سموج انا سمو الله عند نو وعلم ادم الاسماء كلها يا نغروچن سم اساوقو سيل اندزاو نو معناتنو يانن نغر سياميو كمننتو غار كغباچو معناتنو بذا يانن ياساوقو الله ما انو ين يادرغو الله ملائكوچن طيقان ناو كمالو الا ما علمتنا انت ياساوقو كن سيغر ني ناو كم يهن غداو سجدو لتعالى الله سبحانه وتعالى يكبر سجد በውቀት ለየው የሰው ልጅ አላህ Subhanahu Wa Ta'ala እንደዚሁም አላህ Subhanahu Wa Ta'ala የሰው ልጅ ርስቁን በኔ ላይ ነው አለ እኛ ከፍ እንላለን ዝቅ እንላለን እንሮጣለን ምን እንላለን ዛሬ አላገኘውም ፍሬ የለም ዛሬ እንደዚህ ተጥለፋለን መንከሳቀስ ጥሩ ነው መልፋስ ጥሩ ግን መጨነቅ አያስፈልግም መንቀሳቀስ ጥሩ ነው መስራት ጥሩ ነው የታዘዝክበት ነው መጨነቅ ግን አልተፈቀደልህም ራስህን ነው ምትጎዳው በመጨነቅ መታመጣው ርስቅ የለም መንቀሳቀስ ሰበብ ነው ሰበብ ማድረስ ደግሞ ግዴታ ነው ሰበብ ማድረስ ግዴታ መጨነቅ ግን የለብህም ምክንያቱም ያንተ መንቀሳቀስ አይደለም ያሚያመጣው ጌታዬ እኔ ሰበብ አድርሻለሁ ርስቁ ካንተ ነው ምክንያቱም ረዛቅ ማን ነው አላህ ነው ረዛቅ الله نو لذي ما اريد منهم من رزق الله سبحانه وتعالى كسو ليوچ اني مندنو رزق الفلغم وما اريد ان يطعمون اندي مغبونيم الفلغم على الله سبحانه وتعالى ان الله هو الرزاق السوره سن الله مغابي ولغاشو ذو قوه المتين يبرتو قوه حيل بالبيت يونا جيتانو الله سبحانه وتعالى يهننا ليلوچنم قطرن منزلقاچون ጸጋዎች ሰጠን እኛን ደሞ ለራሱ ፈጠረን ወማ ኸለቅቱል ጂና ወልኢንሳ ኢላ ሊያዕቡዱን ጋኔኖችንም የሰው ልጆችንም ለሌላ አልፈጠርኳቸውም እኔን ሊገዙኝ እንጂ ነው እንደዚሁም አላህ Subhanahu Wa Ta'ala ሲፈጥረን አላህን መገዛት ነው ብለናል በዚህ ትልቁ ማዕቀፍ ውስጥ
ሌሎች ኢባዳዎችን ሌሎች ተግባራቶችንም ደሞ አዞናል ኢባዳ ነው ብሬክ ዳውን ስናረጋው ማለት ነው ይሄንን ከነዛ ውስጥ አንዱ ኺላፋ ነው በመድር ላይ ኺላፋ ተተኪነት ነው ተተኪነት በመድር ላይ አላህ ባለው መንገድ ላይ ማስተዳደር ማለት ነው ይሄም ኢባዳ ነው ይሄንን በዚህ መንገድ አድርጉ ይላል ታድርጋለህ ይሄንን አታርጉ ይላል ትከለከላለህ ይሄ ምን ዳያስገኝልሃል ከዚህ መስመር ስትወጣ ትቀጣለህ ስለዚህ በመድር ላይ ሰዎች በመንኖርበት ጊዜ እንድንባዛ ነው ኺላፋ አንዱ ኺላፋ ማለት መባዛት ነው ብዙ ተባዙ ይላላሉ የክርስቲያኖች መጽሐፍ እኛ ግን በኺላፋ የሰው ልጅ በመድር ላይ ተክቻለው ሲል ሊባዛ ማለት ነው አንዱ ሌላውን ሊተካ ይሄንን ወማ ኸለቅቱል ጂንነ ወልኢንሳ ኢላ ሊያዕቡዱን ጋኔኖችንም የሰው ልጆችን ለሌላ አልፈጠርኳቸውም እኔን ሊገዙኝ እንጂ የሚለውን ሰዎች አልቀው ካበቁ ምን ይሆናል ለዚህ መገዳደልን ህርም አደረገ አላህ Subhanahu Wa Ta'ala መጋባትን ደሞ ፈቀደ አዘዘ አለማግባትንም ከለከለ መመነን የሚባለው ምናኔ በእስልምና حرام ነው ለምን ከዓላማው ውጪ አረጋሃላ አካለ ተጋባ የሰው ልጅ ምን ይሆናል በዝር ሰው መሬት ላይ ተተኪን አበጃለው ያለውን የአላህን ቃል ያፈርሳል ስለዚህ አለመጋባትንም ከልክሏል መጋባትንም አዘዋል ይህንን መባዛትን የሚጻረር ተግባርም ውስጥ እንዳንገባ ከለከለ ለዚህ ወንድና ወንድ ግንኙነት ከለከለ ምክንያቱም መራባትን ይከለክላል ሴትና ሴትን መጋባት ከለከለ ምክንያቱም መራባትን ይከለክላል ከአላህ ህክማ ከአላህ ጥበብ ውጪ ነው የሚያደርገው እንደዚሁም ደግሞ በዘፈቀደ እንደ እንስሳት ከማንም ጋር ተገናኝተ መውለድንም ከለከለ ምክንያቱም ይሄ የሚመጣው ልጅ በሐላፊነት ማደግ አለበት ነስል ነው ዘር ነው ይሄ ነው አባቴ ተጠያቂነት ያለው ሰው እቺ ነች እናቴ ብሎ መብት አለው በፍቅር የማደግ ወላጅ ግዴታ አለበት በአግባቡ ሊያሳድግ አማና ስለሆነም ደግሞ ይሄንን ዓላማ የዱላ ቅብብሎች ነውና ዘላለም አይኖርም ከአላህ የተቀበለውና አማና ለልጁ ያስተላልፍ በመድር ላይ መተካት በዚህ በመንተካካበት ጊዜ እንባዛለን በመንባዛበት ጊዜ መተዛዘን ደግሞ ግዴታ ነው መጨራረስ ሳይሆን የታዘዝነው ምንድነው መተዛዘን ነው መደጋገፍ ነው አንዱ ለሌላው ጥሩ ማድረግ ነው ነብዩ አለይሂ ሰላቱ ሰላም احب الناس الى الله انفعهم للناس ከሰዎች ወደ አላህ ተወዳጅ የሆነ ሰው ለሰው ልጅ ጠቃሚ የሆነ ሰው የሰው ልጅ የሚጎዳ ማለት አይደለም የሚጠቅም احب الناس ከሰዎች አላህ ዘንዳ ተወዳጅ የሆነው ለሰው ጠቃሚ የሆነ ለሰው የሚጠቅም ነገር ያደርጋል በተቃራኒው ሰውን የሚጎዳ ነገር የሚያረጉ ሰዎች አሉ ይሉ አንዱ ወብዛት እነዚህ አይወደዱም አላህ ዘንዳ ያንን ያወግዛል ከራስህ አልፈ ሌላውን መጥቀም ያዛል ይሄ ወማ ኸለቅቱል ጂንነ ወልኢንሳ ኢላ ሊያዕቡዱን ውስጥ ይገባል ኢባዳ ነው የሰው ልጆች በመድር ላይ እንደ ሰው እኩል ናቸው እኩል ናቸው ወንድም ሴትም ሙስሊምም ሙስሊምም ያልሆነ ሀብታሙም ደሃ አዋቂውም አላዋቂውም እኩል ነው ሴት ልጅ ከገደልክ አይ ሴት ነው የገደለው የወንድ ነፍስ የምትበልጥ አይገደልም አይባልም ነፍስ አንድ ልጅ ሩህ የተባለችው የወንድ ሩህና የሴት ሩህ ይለያል አይለይም እኮ ምክንያቱም ይሄ ሩህ አላህ በዚህ አካል ውስጥ የነፋው
ጾታ የለውም። ሩህ የተባለችዋ ወንድም አይደለችም ሴትም አይደለችም። ያቺ መጣ እኔ ጋር ስትገባ ይሄ እኔ የኔ አካል ጾታነቱ ወንድ ነው፣ ነፍሴ ግን ያቺው ነች። እቺው ነፍስ ከዚህ ወጣ እዛችኛዋ ሴት በተባለው አካል ውስጥ ብትገባ ያ ቦክሱ ጾታው ሴት ሆነ እንጂ ሩሃ ያቺው ነች። ስለዚህ ነፍስ እኩል ነው እኩል ነው። አላህ ምን አለ? ያ ዮሐናስ ተቁ ረበኩም الذي خلقكم من نفس واحده አላህን ፍሩ አለ አላህ ሱብሓነሁ ወተዓላ። እናንተ ሰው ልጆች ከአንድ ነፍስ የፈጠራችሁን ጌታ ከአንድ ከሁለት እኮ አይደለም ከአንድ ነፍስ ማን ነው? ያ ነብዩ አለይሂ ሰላሁ ሰለም እንደገለጹልን አዩሃ الناس አለ ان ربكم واحد وان اباكم واحد ጌታችሁ አንድ ነው አባታችሁ ማን ነው? ማን ነው? አደም አለይሂ ሰላም አባታችን አደም ነው። ከአደም ሴቲቷ ሚስቲቱ ሐዋ ተፈጠረችው። ከአደም ነው የተፈጠረችው። የተለየ ጭቃም አላቡካም አላህ ለሷ። ቦክሱ ራሱ ከዚህ ላይ ነው የተሰራው። ከነፍስ አንድ ነፍስ ነው የተመጣ ነው። ገዛ ደግሞ እርስ በርስ ተራቡዋል እና አላህ ሱብሓነሁ ወተዓላ ያንን ስርዓት አስቀመጠ። ስለዚህ የሰው ልጆች እኩል ናቸው። ስለዚህ ክላስ አለማበጀት በእስልምና በምድር ላይ በምትኖርበት ጊዜ የኔ ነፍስ ይበልጣል፣ የባሪያ ነፍስ ያነሰ ነው፣ የእንትን ነፍስ ይበልጣል የሚባል ፍልስፍና የለም በእስልምና። ጎሳዎች ግን ከዛ በኋላ ተፈጠሩ። አደም ኦሮሞ ነበር እንዴ? አንዳንድ ሰው አረብ ነው የሚሉ አሉ። አንዳንዱ በቃ ይሄ በጎሳ ያለፉት ሶማሌ ነው፣ አደም በትክክል ሶማሌ ነው ብሎ ቆጥሮ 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 ሶማሌ ወይም ኦሮሞ ነው የሚልም አይጠፋም። አደም ዘር የለውም። አደም ዘር ካለው ጭቃ ነው። ዘሩ ከዚህ ነው የተሰራው፣ ከጭቃ ነው፣ ሌላ ነገር የለው። ግን አላህ አለ ያ አዩሃ ናሱ ኢና ኸለቅናኩም እናንተ የሰው ልጆች ፈጠርናችሁ፣ ሚን ዘከሪ ወኡንሳ ከወንድና ከሴት ነው የተፈጠርነው፣ ከአደምና ከሐዋ ወጀዓልናኩም አደረግናችሁ አለ ሽዑበን ወቀባኢል ህዝቦችንም ነገዶችንም። ከፍ ብሎ ሲበዙ ህዝቦች ናቸው፣ በትንንሽ ደግሞ ምን ይሆናሉ? ቀቢላ ጎሳዎች። አደረግናችሁ ማነው ያደረገው? አላህ። እያንዳንድ ማመልከቻ ያስገባ ሰው አለ? አሁን ያለህበትን ዘር ሆነ ለመውጣት ማመልከቻ ያስገባል? የለም። አንዳንዱ እዚህ ፌስቡክ አስቀምጦ እኔ በእንትንነቴ እኮራለሁ ይላል። ምን ሰርተህ ነው የኮራኸው? ለፍቺ ያገኘሁት ነገር እኮራበታለሁ ይህንን ትላለህ? አዎ ሰርተህ ነው ያገኘው። ያንን ያልከውን ዘር ለመሆን የሰራኸው ነገር አለ? ምድሩ የሚያስኮራ ለፍትህ ያላመጣኸውን ምርጫ የሌለህን ምርጫ ቢሰጥህ የምትመርጠው ሌላ ሊሆን ይችላል። ዩነበር ነው ምርጫ በሌለ ምን አደረግናችሁ? ወጀዓልናኩም ሹዑበን ወቀባኢል ህዝቦችና ነገዶች አደረግናችሁ። ለምን? ሂክማ ጥበቡን አስቀመጠ። ሊተዓረፉ ልትተዋወቁ ዘንዳ ነው። ትውውቅ በእኛ አሁን በቀላሉ የትውውቅ ምድር ማናት? መሐመድ እኔ ኢብራሂማይል ይባላሉ አለቀ። ይሄ ትውውቅ አይደለም። ይህ አይደለም ትውውቅ። ትውውቅ ብሎ ማለት አላህ በዚህ ሊተዓረፉ ብሎ ማለት ቫሊዩ ሼር እንድናደርግ ነው። ማንም ሰው ሙሉ የለም፣ ማንም ሰው ሙሉ የለም። ነገር ግን አንዱ ሌላውን ይሞላል። ወንድ ብቻውን ሙሉ አይደለም። ሴቷ ግን ሙሉ ወንድየውን ምን ታደርጓች? ሙሉ ታደርጓለች። ሴት ለብቻዋ ሙሉ አይደለችም፣ ጎዶሎ ነች። ባል ሲመጣ ሙሉ ይሆናሉ፣ ይደጋገፋሉ። ግልጽ ነው። ስለዚህ እንደ ሰው ልጅ በአጠቃላይ ደግሞ እንደ ሰው ልጅ በምድር ላይ ኃላፊነታችንን ለመወጣት ምን ለመሆን የጎደለንን ከሌላ መውሰዳል። ለዚህ ነው ገበያ የሚባል ነገር የተፈጠረው። ገበያ
ይህን ነገር ሰውየው እያተረፈ ነው መሆኑን እያወቁ ገዘዋለሁ አይደለም እንዴ? በኪሳራ እንደማይሸጥ አትራፊ ነው እያወቁ እገዘዋለሁ፣ ምክንያቱም ይጠቅመኛል ብዬ ነው። ስለሌለኝ ይህን ነገር አትርፌው አስቀምጣለሁ፣ እወስዳለሁ። ይሄ ገበያ ነው። ሊተዓረፉ ብሎ ማለት ደግሞ ይሄ ነው። ገበያ ሄደህ ያለህን ሰጠህ የሌለህን ነው የምትወስደው ወይስ ያለህን ነው መልሰህ የምትወስደው? የሌለህን ነው የምትወስደው። የድሮ ሰዎች ብር የለም ወረቀት ነው አሁን ይሄ ብር። የድሮዎቹ ከኛ በላይ ስማርት ናቸው። ማሽን ላይ ይዞ ይመጣል። እሱ ስንዴ ከፈለገ በስንዴ ይቀያየራል። ይሄ ማሽላ በብዛት አለው፣ ግን ምግቡን ትንሽ ለመቀየር ከዚህም ጋር ለመቀላቀል ምን ያስፈልገዋል? ስንዴ ያስፈልገው ይሆናል። ያኛው ደግሞ ስንዴ የለም። ስለዚህ ያለውን ይሰጣል፣ የሌለውን ይወስዳል። ግልጽ ነው። እህል ሰጥቶ ዘይት ይዞ ይመለሳል። እንደ ሰው ልጆች ደግሞ ጀዓልናኩም ሹዑበን ወቀባኢለ ስንባል ጥሩ ጥሩ ነገሮች ባህሎች እንኳን ባልለው እሴቶች አሉት። ኦሮሞ ያለው እሴት አለ፣ አረቡ ያለው እሴት አለ፣ ፈረንጁ ያለው እሴት አለ። ዘራፍ እኔ እበልጣለሁ እኔ እበልጣለሁ ከማለት ምንድን ነው ፈረንጆች ያላቸው ይሄ ነገር አላቸው። ምንድን ነው እኛ ያለን ይሄ ነገር አለን። እንሽቶ ይህንን ነገር ለሌላው ያንተን ጥሩ ነገር እኮ ለሌላው ብትሰጥና ሌላው እንዲጠቀም ብታረግ ሰላም አገኘህ እኮ። ምክንያቱም ጥሩን ነገር ነው የሰጠሃቸው። ግልጽ ነው። በዚህ አይነት ሁኔታ አንዱ የሌለውን ወስዶ ያለውን እንዲሰጥ ሊተዓረፉ ብሎ ማለት ይሄ ነው። ዓለማችን ፐርፌክት ነበር የምትሆነው ቻይናው ይሄ ነው ያለኝ ብሎ፣ ጃፓኑ ይሄ ነው ያለኝ ያለ ጊዜ፣ ኢትዮጵያ ይሄ ነው ያለኝ ያለች ጊዜ፣ ያኛው ይሄ ያለኝ ሲል ስንገበያይ ምን የመሰለ ትልቅ የሰው ልጅ ስልጣኔ እናመጣለን። የኦሮሞ ስልጣኔ፣ የአማራ ስልጣኔ፣ የምናምን ስልጣኔ ከሚለው ብዙ አባዜ ወጥተን የሰው ልጅ ስልጣኔን እንተካለን። ይሄ ነው አላህ አንዱ እኛን የፈጠረን በምድር ላይ ምን ልናስቀምጥ? ሐዳራ ኢንሳንያ፣ የሰው ልጅ ስልጣኔ የሚባለውን በምድር ላይ ልንተክል። የሰው ልጅ ስልጣኔ እነዚህን አድርጓል፣ ይህንን አድርጓል፣ ይህንን አልምተዋል እንድንል ነው። ሁወ አንሻአኩም ሚነል አርድ ወስተዕመረኩም ፊሃ አለ አላህ ሱብሓነሁ ወተዓላ። እሱ ነው ከምድር የፈጠራችሁ። ወስተዕመረኩም ፊሃ በውስጧ እንድታሟሏት ወይም ደግሞ እንድታለሟት ያደረጋችሁ እሱ ነው። ማልማት የሰው ልጅ ስልጣኔን በመትከል ማለት ነው። ይህ ይህን የሰው ልጅ ስልጣኔ በምድር ላይ ለመትከል በዘፈቀደ አይደለም፣ አላህ ባለው ሕግና ስርዓት በመመራት ነው። ቅድም ያነበኳትንም አየት በመንተራስ ማለት ነው። ልፋት ግን ይፈልጋል። ጁድ ልፋት ይፈልጋል። ይሄ ጁድ የታዘዝንበትን ነው። ሁወ ለዚ ጀዓለ ለኩም ልአርደ ዘሉላ፣ እሱ ነው ጌታ አላህ ስብሓነሁ ወተዓላ ምድርን የተገራች ያደረገላችሁ። እቺ ምድር እንዲህ የምትል ከሆነ ብዙ ነገር ነበር የሚበላሽ። ከዚህ እንቆፍራታለን፣ ከዛ እንትን እንላታለን። ትመቻለች፣ ገብቶልናል። ለእኛ እንድትመች ያደረገልን ማን ነው? የሚያደርገው አላህ። ማርስ ላይ ሂድና ይህንን አድርግ አታገኝም። ጁፒተር ላይ ሂድና ይህን ሊኖርበት የሚችል እያሉ ስንት ቢሊዮን እያጠፉ ነው። አላህ ያላገራውን ማንም ሊያገራው አይችልም። እቺን ምድር አግርቶታል ለኛ። በሉላ አለ አላህ ሱብሓነሁ ወተዓላ ፈምሹ ፊ መናኪቢሃ፣ በተራሮቿም በመንገዶቿም ተንቀሳቀሱ አለ አላህ ሱብሓነሁ ወተዓላ።
وكلوا من رزقي كالله كلجساتو بلو واليه النشور كن اترسو على ما لاچو ابد انسسا لنو بلا فاد اللي متفطراچو تملاشناچو وديت واليه النشور ودا الله تملاشناچونا ለዛ ቀን ተዘጋጁ ለዚህ እርፍት ያስፈልግም ዱንያ ላይ የእርፍት ሀገር እዛ ነው ይህ فإذا فرغت فانصب እንደው ካንደ ስራ ነፃ ይሆንክ ጊዜ ፍግለተኛ አለ فانصب ሌላ ተግባር ውስጥ ገባ ይሄንን ጨረስ በዚህ ውስጥ ገባ ይሄንን ጨረስ በዛው ውስጥ ገባ ይወትህን ወይም ደግሞ ወቅትህን በአግባቡ ለተፈጠርክለት አላማ አውሎ ዱንያ የርፍት ሀገር ሳይሆን የልፋት ሀገር ነች لقد خلقنا الانسان في كبد قال الله سبحانه وتعالى ومشقا بچግር ዓለም ውስጥ ነው የፈጠርነው የሰው ልጅ ለዚህ ሁሉ ጊዜ መስራት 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 ማልማት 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 ይሄን ስናረግ ንያችን የአላህን سبحانه وتعالى ተእዛዝ ማሟላት በሚለው ማለት ነው ለዚህ አሉ ነብዩ አለይሂ ሰላቱ ወሰለም እንደው በእጃችሁ አንድ የተመር ችግኝ የተመር ዛፍ ችግኝ ካለና ቂያማ ኦ ቂያማ ወረደች እኮ ይሄውና ቂያማ መጣች የሚባል ነገር ከሰማችሁ እንደው ያቺ ቂያማ አንተ ጋር ሳትደርስ መትከል ከቻልክ ትከላት የቂያማው ቆሟል በቃ ምን አረጋለሁ ብለ አትጣል ቂያማው እየመጣ ያያየው መትከል chance እድሉ ካለ ትከለው ምን ማለት ነው እስከ ህይወት ፍጻሜ ድረስ ስራ ማለት ነው ተንቀሳቀስ አንዳንዱ ጥሮታ እስኪወጣ ይጠብቀና ጥሮታ ሲወጣ ይላል በቃ አሁን አይ በቃ አሁን ሰርቻለሁ የሰራሁትን ቁጭ ብዬ ይበላል ይላል ቁጭ ብዬ ዱንያ ቁጭ የሚባልባት ሀገር ነው እንዴ فإذا فرغت فانصب ካንደን ስትጨርስ በሌላው ላይ ተጠመድ ነው ጥሮታዬ ምናምን የሚባል ነገር የለም ስለዚህ ሁሉ ጊዜ መስራትን መልፋትን ምክንያቱም ያቺን ሀገር ለመውረስ በሌዝነት ወይም ደግሞ በስንፍና የሚገኝ አይደለም አልከይሱ መንዳን ነፍሳ وعمل لما بعد الموت ብልጥ ብሎ ማለት አሉ ነብዩ አለይሂ ሰላም ራሱን ያዳነ ነው ከሞት በኋላ ያላለው ሀገር ደግሞ የሰራ ነው والعاجز سنف ብሎ ማለት ደግሞ አሉ ነብዩ አለይሂ ሰላም من اتبع نفسه هواها ፍላጎቱን የተከተለ ነፍስያ ያለችውን ነገር ሁሉ የሚያደርግ ነው ወይ ተመና على الله ከዛ ግን الله እንዲያረግልኛል ብሎ የሚመኝ ተመኘት የሚመጣ ነገር የለም በስራ ቢሆን እንጂ ስለዚህ የሰው ልጅ አላህ Subhanahu Wa Ta'ala ስራ ብሎ እንዳዘዘው የሚሰራውንም እንደነገረው መመለሻው የት እንደሆነም እንደነገረው ሁላ በውስጡ ደግሞ ራሱን መገምገም እንዲችል ምን እንደሰራ ምን እንዳጓደለ እንዲያውቅ አደረገው እኔ ስለናንተ ምንም ነገር አላውቅም እናንተ ስለኔ ምንም ነገር አታውቁም እያንዳንዳችሁ ግን ስለራሳችሁ ታውቃላችሁ አላህና አንተ ብቻና ብቻ የምታውቋቸው ሚሊዮን ጉዳዮች አሉ ሚስትህ አታውቅ አባትህ አያውቅ እናትህ አታውቅ ግን ለራስህ ታውቃለህ ዱንያ ላይ ልትክር ትችላለህ እንዴ አላረኩም እኔ ሽምጥጥ ነው ነገር ግን በልልኢንሳኑ አላ ነፍሲሂ በሲራ አለ አላህ ሱብሃነሁ ወተዓላ የሰው ልጅ በራሱ ላይ መስካሪ ነው ካንተ በላይ ሌላ መስካሪ የለም።